ديفنس مينستر ياللاش مكلاكيا مينستر ات از ايكوالي ذا سيم انتليجنس ياسفلغوال من دميون كاتكاتاتلناوكو يغنيال سيمبلي ريلاكس يتكرت ماطاتنا تكرت كو زمبلو تكرت بيچاو من ميارغ نغير يلم تكرتنا بتكرتو اقطاچا يزه مسراتنو عفتها بتايو من منتن يلو سو ستمدبم ريلي هن يارغوال وي يمتنال وي عنديو لتقامو بالله متارغو نغر سايون يمتنال وي كزي هولو اهون كمطاو شروغود يادننيال وي موياكو جلس نو يان بت ازر ياوش هالواتشو وي يتنيو تشوزر ياوش ناتشو زي مسراك افريكا غاتا ملالا شمي هونوت اندغنا دمو عند مي بالتالم راوي نجرى لنا يان بت او تراساتشو يمير رجعون كيميكال كامل مداتشو يتنسا بي انتكستاتشو بيتبابا بفيت ليسا في زمن قطرو مي ملسو تاونجن የሶስት አመትም ሁለት አመትም ያለ አካባቢ መዛባት ቀደም ያነሷቸው ነገሮች አሉና እነሱን ሁሉ ታሳቢ አድርገው ይሄ የሚከሰትበት ጊዜን መለየት እንችላለን ያንበጣዎቹ ባህሪዎች ይለያያሉ ወል አንበጣቆ it is ምንም እንትን የፈንጣ ዝርያ ነው ፈንጣ እንደማለት ነው ካሱ ኤሌቬትድ የሆነ ስለሆነ ነው እንጂ የፈንጣ ዝርያ ነው አሁን ፈንጣ ብዙ ጊዜ ከአካባቢው ዳካባቢ አለ ሁሉ ጊዜ አሁን ወደ ደብረ ዘይት አካባቢ ወደ ወሎም ይሄ ሃይላንድ አካባቢ አለ አይደለም የዛው የሆነ ይሄ አንበጣ ለየት የሚያረጋው በመሰረቱ በመንጋ ነው ሚንቀሳቀሰው ግሪጋሪዮስ ነው እና በእንትንም ታገኛለሽ ለምሳሌ በኢንዲቪጁዋልም ታገኛቸዋለሽ እንደ ምልክት ናቸው እነኚህ ሶሊተሪ ይባላሉ እነኚህ ሶሊተሪ ለመንጋም እንትን መነሻ ሊሆን ይችላል እዛውም ወደ መንጋ ሳይደርሱም ሚከስሙ ሊኖሩ ይችላሉ ያ ከኢንቫይሮንመንት ጋር አያይዘሽ እየተጠና የሚመለስ ነው እና በየጊዜው ደግሞ ይሄ ሬፕሊኬሽን የሚባል አለ አሁን አንዱ ሬፕሊኬሽን የሚባለው ጤፍ ለአምስት አመት ትዘሪዋለሽ አይደለም አንድ ማሳ በአምስቱ አመት የሚሰጥሽ የተለያየ ፊገር አለ የተለያየ የምርት መጠን አለ ከዛ ዋይ ምን ለምንድነው እንደዚህ የቀነሰብኝ ምንድነው የሚሉ ነገሮች መኖርያሽ ስለሆነ እንትሁ በደንብ ተሰሪያታለሽ ማለት ይጠናል ይመሰገባል ይጠናል እና ሬፕሊኬሽን ይባላል ከአምስቱ አመት የሶስተኛው አመት የተሻለ ነው ለምንድነው እንደዛ ያ የአምስተኛው አመት ስለምን እንደዚህ ወደቀ የሚል ሁሉ ጊዜ ኮንቲኒየስ የሆነ ጥናትና እንትን አብሮሽ የሚኖር ነገር ስለሆነ ምርምር ይጠይቃል መብላትም ስላለብሽ ለነገም ትዩ ነገር የለም ግን አሁን ሰው ቀጥረሹ እሱ አይራብም ደሞስት ከፊዋለሽ ምን ትያለሽ ቢመጣ ቢቀር ሁሉም በገሌ ነው የሚል አይነት ነገር ከተቀመጠ ሰው ስራውን እየሰራ አይደለም ሞኒተር ማድረግ መቻል አለበት
ياون سلطان سلطان اندزي يعني هل متى ين وطا ين جبا ازات سو وطوال جبتوال تايتوال يميلون نجر فيريفاي ما رجع لبش انا مسرات اندغنا مقطعتر نني ولتو ابرو يميلو ناجو تسرتوال قطتر يلم تسرتوال قطتر يلم أمبت أمبت راسو براسو إني أهون وبامات في أم سري جالو بيشالو أهون وبامات في حالا في أمي نوي ناية مدو سوو جالو وبان داين نسا يهن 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 سرال تولو يتسطا جالو أندان دوچو يمس أف بلت أبلت النزل على شو بدم باشبركوا سيستمون سلم يا أكوت فهوي ساتوشان بريبورت يعني بريبورت ريبورتو سايقا با الزوابات نستوال بتجباج بتجباج دين يادمو إيه ريبورت يمي سفهون سوية كوهالا وسو تارق اللي صالش لانشيم ريبورت در سوال يسوري لا يبلنو انت اماني نتالو قالو يلو ميميلو انت انتاقن يالش انا تسرطوال يمي بالو نگر ازاد سو مفتش عالبت اهو مفتش عالبت سلزيه هلتم لي يكلو كهونو انا بمهال مات تارغا بيشبت نگر كالا ياو يزاري وانبت عنو ميدرس ونتنو زيهو لي نمن قويو نانجري يه انبت عدمي كدم المانستانو نبرنا يمي كاسم ببت جيزي بتفترونو ويز جيزيون جرسونو ليهدو ميشلون ده زينت منقابة مي كاسات ببت جيزي بكيمي كال رجعتن باليلوش نقروش مقود عدار سايت شالبيك مندنو مجرشاو ويل كاهم بفيت يتفترو بلايغو جالو نيا فليغوش زارينيا من فرغت او هلو تسرطو سايب بغرو كرتو براساتشو يكسمو اللو جزيو درسو تالكو ريكاردم مال بيجزيو ميكساتو بتجزي ناي تكستو ندهونو بطام يكبدنا كقططروچ هونو ياله يلهلو هلو تدرغو There is an end for everything. And you make it never at a lamina. Does that come shish mil bat gizial? He has a sumka environment in Kalilam Kalia. Yet he has a goruchal. Trigger. Does he make a small verasu gizion? Sicharas now. Well, but like you. Finally, yao domo now domo, mibala osiata, yao. ليلا من النجار يلا ما قويت كوبيشل زاو دزرت لاي ما قويت يشل نمبر ما قفل لقانو always that is the motive trigger ما يارغو قبرنا مسرابيت وستونا چنگري تلايو يا policy تناتو چ guidance ممرأو چ ويم بتجباج عالو نگرو چن آتنا تاشو لمي ملكتو هالا في تاكر بارلا چونا يان با أرسوات دروني ما صدق أربطوات دروني متك منا أغراني ملوات وحافت درجة نزيت ناتوش بوتاولي تغين تاشو مويا ممرا مرارغا چونونا بيقزيوي ميبالوني هال هيدو نزي قدميان سواتشو نزين التنات من توبيا مسراك أفريكا لي يالاتن يانبت أتكلاكاين نتنا بلا من ديماس تبك عالبات يهي هي مسرات عالبات بلاتشو ستاك أربو ميملكة تاشو هالا فيوش لم دنو تكرتم ماي سدوت So, yeah, you think it's better than you think? Well, good. That's how we lay a yell. That's how we lay a yell mallet and do competence now. Akamuna integrity mall. Nahon Buzugizye. عندنا مسرحيتوش وينم
ብዙ ሰዎች ሲናገሩ እንደምንሰማው ደላላ የሚል ነገር አለ አሁን ይሄንን አጥንተን በምንሰጥበት ጊዜ ነገሮች ፈር ሊይዙ ነው እነኚህ የጸረ ተባይ ካምፓኒዎች በፕሮፊት የተንጠለጠሉ ናቸው እና ፌክ የሆነም ነገር ሊመጣ ይችላል ቁጥጥርም እንዳይደረግባቸው ምን እንዳይሉ ከውጭና ከውስጥ ሆነው እጅና ጓንት ሆነው የሚሰሩ ሊጠፉ የሚገድብ ስርዓት ያለ አይመስለኝም እና ይሄ ማለት ምን ማለት ነው እኔ እንደውም አንዱ መጻፍ ላይ ምናልባትም እንትን ብዬ ነበር ተቋቁሜ ነበር የበላይ ኃላፊዎች እነሱን ከጥፋት እንዲጠብቃቸው የተመደበ ፕሮፌሽናል ያለ እሱን ሳይጠይቁ ከሌላ ከመስሪያ ቤቱ ውጪ አድቫይስ የሚቀበሉ ያ አድቫይስ ደግሞ ጊቭ ኤንድ ቴክ በሁለቱ መካከል ኦቨር ዘ ፕሮፌሽናል የሚሰራ ስራ ሊኖር ይችላል ባለሙያው ውጪ ብሎ ከባለሙያው ውጪ ሆነ አስተያየቶችና ሱም አቅርቦት ታክትፉሊ ማስቀመጥ እንዲቆይ ማድረግ አሁን አንዱ ይሄኛው ከዚህም ሌላ አንድ ነበር ብዙ ናቸው አንዱ ዳር ለንደርስ ስንል ይቆይ ብሎ እንትን ያለበት ጊዜ አለ እና ይሄ የኢንተግሪቲና የቀደመም እንዳልኩሽ አሁን ለምሳሌ ለምንድን ነው እኔ ተማርኩት ራሴን ጥሩ ቦታ ለመቀመጥ ነው ወይስ ለመጥቀም ነው ወይስ በተማርኩት ለሶሳይቲ ምን አይነት ቤነፊት ሰጣለሁ የሚል የራሱ ይሄ የግል ነው መመጻደቅም የሚያስፈልገው ነገር አይደለም ግን ያሁን መጻፊ ላይ ምን ይያለው ማስተዋሻው ሪመምበረንሱ ለገበሬው ነው ይላል አዎ አም ኖት ሴይንግ ለቀዬ ነው ለሚስተር ገሌ ነው ለምናምን ነው አላልኩም ይሄ ገበሬው ለኛ ከፍሎ ያስተማረንን የግድ መመለስ ያቃተን ሰዎች አለ እና ቀደም እንዳልነው ቅርጫት እናረጋለን ምናምን ብለን አሁን ስንት ሰው ነው የምግብ ዴፊሲት ያለው በየቀኑ ምን ሰማው ሚጻፈው እና የኢንተግሪቲ እና የእንትን ያስፈልጋል አሁን ለምሳሌ አንድ ነጥብ ለማለት ምፈልገው በጸረ ተባይ ንግድ ላይ የተሰማሩት ሰዎች ግብርና ውስጥ ተባይ መከላከያ ወይም መንግስት እርሻ ተባይ መከላከያ ወይም ቡናና ሻይ ተባይ መከላከያ የሚሰሩ የነበሩ ሰዎች ናቸው ውስጡን ያውቁታል አው ጥቅም ነው ግን የተማርነው በማን ነው ባርሶአደሩ ባርበቶአደሩ በኢትዮጵያ ህዝብ ሁሉም እንደዛ ያስባል ብዬ መናገር ይከብደኛል አብዛኛው ለውጥ ያልመጣው ግን ምክንያት አለው ነው that is it አሁንም ይሄ የኢትዮጵያ ጉዳይ ሁልጊዜ የሚያሳስበን ምንጋጭበትም እናልባት እነዚህ ሁሉ ነገሮች የሀብት ያንዳንዱ በልቷ ለማደርና የምግብ ጥያቄዎች ኑሮን የማሸነፍና በኋላ ላይ አንተነ ምክንያት የሆነ መመለስ ያልተቻለው ጥያቄ ስላለ ይሆናልና የሀገራችን ገበሬ መሬቱ ራሱ የራሱ አይደለም ሚል ህገ መንግስት ነው ያለው መሬቴ መንግስት ነው የሚለውና ህገ መንግስቱ ምናልባት እሱስ አንድ ምክንያት አይሆንም ገበሬው ራሱ መሬት ቢኖረው ለውጥ ሊኖር ይችላል ባለቤት ቢሆን በመሬቱ እንደ ግብርና ባለሙያ ወል ምንድነው መሰለሽ የምስራች
ይሄ ሃይፖቴቲካል ነው አልባት በተለያየ መልኩ አርሶ አደሩን ሲያገኙት ምርቱን ግብርናውን በሚመራበት ጊዜ የመሬቱ ባለመብት ባለመሆኑ የሚያዩት ችግር ነው ይሄ የመሬት ስሪት ነው የሚጠይቀው አዎ የመሬት ስሪት ነው አይደል እሱ ግሎባል ነው ኢትዮጵያ እንደ ኢትዮጵያ ያለውን ነው ማንሳት ይፈልኩት እንዴ ኢትዮጵያ ነች ኮሎኒ ግሎብ እና ይሄ መሬት ላራሹ ተባለ ኦኬ what does it mean meaning ምንድን ነው ስሎጋን ነው just mr x ን ላይ ለማውጣት ነው ወይስ really point x ያለ ገበሬ ባን ጨምርለት እንኳን የራሱ መሆኑን የሚያረጋግጥ ነው ምስራቅ አፍሪካን ያካተተው 7 ሀገራትን ያንበጣ መከላከያና መቆጣጠሪያው አላማው የታወቀ ነው አሁን ባለው ሁኔታ ተደራጅቶ መስራት አልቻለም ኢትዮጵያ የጇንም ሰጣ ባዶዋን በመሆኑ ከደቡብ አፍሪካ አውሮፕላን እስኪመጣ እንዲህ አይነት ነገር በተደጋጋሚ ዜናዎቻችን ላይ መንግስት መግለጫዎቻችን ላይ እንሰማለንና ያንን ለማደራጀት እንደገና ለመቆም ምን ያስፈልገናል ወይል አሁንም ምንድነው አንደኛ ይሄ ያዝ ለቀቅ ምንም አያዋጣም ኮንቲኒዩቲ ያስፈልጋል አሁን የምስራቅ አፍሪካም አገሮች እንደው ጨው አይደሉም እየቀመስን አይደለም እንትን ምን ነው በሚያሳዩት በሚያደርጉት እንትን ነው መመዘን ያለብን ኢትዮጵያ ግን ከተመቻት እዛ የመዘነች መቆየት ነው የሚያስቆይ ነገር እንኳን ያለው አይመስለኝም አሁን ሳይው ግን የራሷ የሆነ በአንድ ጊዜ ባታረገውም በጥናት የተደገፈ ገለልተኛ በሆነ አሁን ጥናት ይሉና ተሰባስበው አጭልለው የሚሄዱ አሉ። ከውጭ ነው ከሀገር ውስጥ? የውጭም ይሄ it's a way of living anyway ብዙ ሰዎች የሚጠቀሙበት ነው። ኮንሳልታንሲ ምናምን ግን ትራክ ሪከርድ ያላቸውና ሊጠቅሙ የሚችሉ ጥሩ ተሞክሮና ስም ያላቸው አዎ እና ለስማቸውም የሚቆረቆሩ በሱ አይነት አሁን ትልልቅ ኢንስቲትዩሽን ብለሽም ተገምቻቸው አሁን ለምሳሌ እዚ እኔ መጻፌ ማስቀምጫለሁ እንደነ USAID ነሱ ታሲም የሚያርጉት ኢትዮጵያ ምንም ነገር የላትም እና የፈለጉትን መናገርና የፈለጉትን መጣል የሚፈልጉበት ግዜ አለ ኖ የሚላቸው ሰው የለም እኔ እዚህ መጻፌ ላይ አስቀምጫለሁ ኤፍኤኦም ቢሆን just because they are so big ስም ስላላቸው ላይ እንዲያራግፉ አትፈልግም ያን ለመቋቋም ግን ከነሱም ጋር እነሱም የሚሰሩት ማወቅ ያስፈልጋል አሁን አንዳንዱ ለምሳሌ ብዙዎቹ ሰዎች እዚህ ግብርና የነበሩ ሰዎች ኤፍኤኦ ተቀጥረዋል በምን ይሁን የሚታወቅ ነገር የለም እሺ ተመልሱልኝ የምግብ ዋስትናን ለማረጋጋት በተለየ ሁኔታ አርሶ አደሩ ጋር አሁንም ስንቆይ አርሶ አደሩ ምርጥ ዘር ይባላል ለመሬት ደሞ ማዳበሪያ ያስፈልጋል ይባላል ምናልባት እርሶ እንዳሉት በጥናት በትክክሉ ይሄ መሬት ይሄን ይፈልጋል ይሄ ዘር ደሞ ይሄን ይፈልጋል አርብቶ አደሩን በዛው ደረጃ እንደዛ አይነት አካባቢ ላይ ያሉ የእንስሳት ሀብቶቻችን አመጋገባቸው ጤናቸው ለዛ አካባቢ አየር ጠባይ የሚስማማ ተብሎ ተጠንቶና ተለክቶ በትክክሉ የሚሆን ነገር ቢኖር ውጤቱ ላይ እንመጣለንና አንድ አጋጣሚ ላይ አርሶ አደሮቹ ሁልጊዜ ማዳበሪያን ፈላጊዎች እንደውም ባለፈው በኮቪድ ምክንያት ማዳበሪያ ቀጥ ሲል አርሶ አደሮቹ
ወደ ላይ አካባቢ ሰላማዊ ሰልፍ እንደወጡ ሁሉ ተሰምቷል። ምክንያቱም መሬት ይጾም ሊያድር ነው የሚል ፍርሃት እና እነዚህ ነገሮች በትክክሉ ማዳበሪያውም ተጠንቶ ነው ወይም የሚደርሳቸው ያስፈልገዋል ወይ? ለብዙ ዓመታት ከታረሰ ከውጭ አሁን ሀብታቸውን የሚያፈሱ ተብሎ ነው የሚታሰቡት እና እሱስ እንዴት ነው መጠናት ያለበት እንደ ባለሙያ? ብዙ ባለ ብዙ ዘርፍ እንትን ነው። አሁን ማዳበሪያም ብንወስድ፣ ጸረ ተባይም ብንወስድ፣ ዘርም ብንወስድ በፊት የእኛ ገበሬ በጊዜ ዝርያዎችን እየመረጠ ምን እያለ ለሚቀጥለው የዘር ወቅት የሚያስቀምጥበት ጊዜ ነበር። አሁን እንደዚህ አይነት ዝርያ እንደዚህ አይነት ማስቀመጥ የኋላ ቀርነት ነው። የኛ እንደው ምርጥ ዘሮች አሉ ብለው የሚመጡ አሉ። እነኚህም ምንድን ነው ፕላናቸው? የኛ እርስ በራሱ ተዳቅሎ ጀነሬሽን እና ጀነሬሽን እንዳይቀጥል ከዛ ክልል ውጭ እንዲሆን እና የነሱ የመከነዘር አምጥተው እንዲያራግፉ ነው የሚፈልጉት። ድጋሚ መብቀል የማይችለውን ሁልጊዜ ከነሱ አርሶ አደሩ እንዲገዛ ተኮልኩለሽ የነሱን እንትን እንድትገዢ። ይሄንን በፖሊሲም በምንም መታየት ያለበት ነገር ነው። ይሄ የኛ ገበሬ የኛ ዘር መጥፎ ሆኖ አይደለም፣ ጸረ ተባይና ማዳበሪያ ስለማይቀበል ነው። ጸረ ተባይ ማዳበሪያና ጸረ ተባይ ካልተቀበለ ይሄ እንደው ኋላ ቀር ነው ወዘተርፈ አጥላልተ እሱን አውድመህ የራስህን ገበያ ማደርጀት ነው። እና መካን ዘር ያለ ማዳበሪያና ያለ ጸረ ተባይ ሊነቃነቅ የማይችል ዝርያ አምጥተው እየዘረገፉብን ነው። ይሄ ወዴት ነው የሚሄደው? ትንሽ ቆየት ብሎ ወደ ጂኤምኦ እና የገበሬውን የመጨረሻ ቦታውን ማንኮታኮት ነው የተያዘው። ምርጥ ዘር የሚባለው ውሸት ነው። ማዳበሪያ ስለሚቀበል ብቻ ነው። ጸረ ተባይ ስለሚወስድ ብቻ ነው። ይሄ ማለት እንግዲህ ወርልድ ባንክ እና ሌሎች በሙሉ ያሉበት ነው። ለምን? ገንዘብ ለማግኘት። ይህንን ካልተነተንሽ አሁን ለእኛ አዝነው ነው እዚህ መጥተው የሚያበድሩን ምን የሚሉን ያው ጊቭ ኤንድ ቴክ ነው። ግን ምን እንደምንሰጥ ምን እንደምንቀበል እኛ ግራ ከተገባን ያው አይንሽን ጨፍነው ይወስዱብሻል ማለት ነው። እና በተለይ የእኛ ዘር እንዳይጠፋ እስካሁን እንኳን ጠፍተዋል፣ ግን እንዳይጠፋ መጠንቀቅ አለብን። ምናልባት የብዝሃ ሕይወት ልማት የሚባል አለ። ተሰባስቦ የተቀመጠ ኢትዮጵያ ውስጥ ያሉ ምርቶች ወይም ደግሞ አትክልት ዩሮፕ ነው የሚገኘው። እሱ ሄደዋል ወደ ዩሮፕ። እሱ ለመሰብሰብ የመጡ ሰዎች ናቸው። ሰብስቦ ወደ ኪሳቸው ካገቡ በኋላ 127 ነው እንትኑ የዘር ብዛት ጂን ባንክ ምናምን የሚባለው። ይሄም ወርልድ ባንክ ነው ባይዘው ወይ የሚያሰራው። እና ይሄንን 127ቱን 80ው ዩሮፕ ወይም አደጉ ሀገሮች ነው የሚገኝ። እኛ ጋር እንጃ 10 ይሁን 17 ምናምን እንደዚህ ቢኖር ነው።
ቀሪው 27 እና ምናምን ደግሞ በየቦታው ግን ፓቴንት ለመጠየቅ ነው እየተንደረደሩ ያሉት በገዛ ንብረታችን ሲውዲና ሀገር ጤፍ ለማስመዝገብ ሩጫ ወይም ቡናውንም እንደዛ እንደሆነው የስታርባክስ ኢትዮጵያን ቡና ይዞ ለመመዝገብ እንደሄደው ማለት ነው እና we have to protect our well i don't know what to say anyway ይሄ ይሄ ብዛዩት ያልሽው ራሱ መጀመሪያ ጂም ባንክ ግን አለ እዚህ የሚቀመጥበት ሱቆ ሱቆ ቧንቧ ነው ወደ ዩሮፕ ወደ ምን ለመውሰጃ ነው ጤፍስ በዛ በኩል አይደል የሚሄደው አሁን ፍርድ ቤት ገብተናል ምን ገብተናል የሚባለው ሪሰርቸሮች ናቸው ይሄን ሁሉ የሰሩት ማን ሰጥቷቸው ነው ባይሰጧቸውም ያሳዩዋቸዋል ሁሉ ግዜ መስረቅ አለ ባይዘወይ ሻይ የሻይ ተክል ቀደም ብሎ የኛ ሰው አንድ ቦታ ሄዶ ነበር ኮንሰርን እንደሆነ ኢትዮጵያዊ ይዞ የመጣበት ጊዜ አለ አሁን እንትንም ሰሊጥ በደርግ ጊዜ እኛ ቁጥጥር ያልን እንጫወታለን ቁጥጥር ማለት ምን ማለት ነው አሉ አይ እኛ እንግዲህ የሆነ ዘር ተባይዞ ወደ ሀገራችን እንዳይገባ ነው እንግዲህ የተማረው ሰው አንዳንድ ጊዜ ሞኝነትም አለበት ግን ስታዩ ሁሉንም ነገር to the point ሰርተሽ እንትናቴም ግን 80% ምናምን percent ይሄንን ከተሰራ ማንድ ቁም ነገር ነው የሚል ነውና ይሄ አሁን እነሱ አሁን የምርምር የሚባል ነገር አለ እንጃ እዚህ ጋር ጽፌዋለሁ ይሄ ኮንሰልታቲቭ ግሩፕ ኤን አግሪካልቸራል ሪሰርች ምናምን ኢንተርናሽናል አግሪካልቸራል ሪሰርች የሚል ነው እነሱ ዝርያ የሚፈልጉ ናቸው World Bank ነው ፋይናንስ የሚያረጋቸው ይሄ ፈረንጆች ብልጦች ናቸው ማለትም አሶሲሽን ኢንተርናሽናል ምናምን ብለው ይመጣሉ በዛ ውስጥ ደግሞ ምንድነው የሚፈልጉት እነሱ ጋር የሌለ ኢንተርናሽናል ሄሪቴጅ በሚል ለሁሉም መሆን አለበት ብለው የሚያምኑበት ነገር አለ የሚያከማቹትም የሚያምኑበት አዎ ኢንተርናሽናል ሄሪቴጅ ማለት ደግሞ የሁሉም ለምሳሌ አክሱምን ታስመዘግብ ያለሽ ሼክ ዑመር ታስመዘግብ ያለሽ የሚሄድብሽ ነገር የለም እነትና አያመልጥሽ ምናልባት ሰዎች መጥተው ያዩት ይሆናል ግን እንደ ዘር እንደ ሌላ ነገር የምትጠቀምበት ነገር ሄሪቴጅ ነው ብሎ በግሎባላይዜሽን መጥቶ ቢዘርፍሽ መንገድ መክፈት የለብሽ ነገ ጤፍን እየገዛን ዘሩን ላርሶ አደር ልንሰጥ ነው ማለት ነው በዛ ከሄዳ አትጠራጠሪ በቆሎ እንደዛ ነው አሁን በቆሎ ተመስገዋል በቆሎ ከኛ ተወስዶ አዎ በ1972 አሜሪካ ነገር በሙሉ የበቆሎ ዘር ተመጥቶ ነበር ከኛ ሀገር ወስደው ዝርያ ወስደው ነው ያንሰራሩት እነሱ ደግሞ በየት እንደሚገቡ አጣቂያቸው ባለቤትነቱ አሁን የበቆሎ አሜሪካኖች ሆኑ ጂኤም ውስጥ ከገባሽ እነሱ ናቸው ባይዘወይ እነኚህ መንሳንቶ ሲንጀንታ ምናምን ማጥም የሚባሉ ድርጅቶች አሉ ጸረ ተባይ የሚነግዳሉ ዘርም ይነግዳሉ ይሄ በሙሉ not only that herb ይሄ ፕላንት መድኃኒት ኬሚካል እና ዘር እነኚህም በሙሉ መርጅ ያረጉ ያዟቸው ነው
نقدو زالاينو يالو هون وورلد بانك مالبت كله مالبت بر يالبت كله اسوسيشن ويم مايغزا انتن يالم الناسو دومو قدمو انتن يادرغو نونا انيا اني اند اني ادمي اندايهوت نيم بزو كايو بوالا نو يهن ماقونا በተለይ ወጣት ሪሰርቸሮች እና አመኖች በጥቅማ ጥቅም በምን ካለማወቅም ጂሙስ ነገር ተነስተዋልና ምናልባት የዚ ጂሙስ ነገር በአብዛኛው ተፈጥሯዊ ማንነትን ማሳጣት የአንድ ሰው ወይም አንድ መሬት ላይ የነበረ ሰው ሊያገኘው የሚገባው ሀብቱ ንብረቱ ወይም ደግሞ በተፈጥሮ ከፈጣሪ የተሰጠው ነው ተብሎ የሚታሰብ ነውና ምናልባት የኢትዮጵያ ውስጥ ምን የማዳቀል ህግም ተፈቅዶ ህግ ወጥቷል ኢትዮጵያን በሯን ክፍት አርጋለችና ይሄን ያህል ቁጥር ያለው አርሶ አደር ይዘን ይሄን ያህል ህዝብ ይዘን መጨረሻችን ምንድነው? ኢንቫይሮንመንት ባለስልጣን የነበሩ ዶክተር ተወልደ የሚባሉ ተወልደ ገብረእግዚአብሔር ብዙ ታግለው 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 ብዙ ኛን ብቻ ሳይሆን ለአፍሪካም ስፖክስማን ነበሩ እና ዞሮ ዞሮ አሁን ለምሳሌ ኮተንም ገብቷል ይሄ ህጉ በደንብ በሞያ ባይ ዘ ወይ ይሄ ሞያ ሞያ ምንለው ነገር አንዳንድ ጊዜ ያንሸራትታል እና ጥንቃቄ ያስፈልጋል ለምሳሌ እኔ ማቀው ምንድነው አምስት ሳይንቲስቶች ሆነው ስለ አንድ የአረም ጸረ አረም በየግላቸው ምርምር አካሄዱ አይተዋወቁም ሁለት ሶስቱ አሜሪካን ሀገር ናቸው ሁለቱ ዩሮፕ ውስጥ ነበሩ እንግሊዝ ሀገር እና ኢንዲፔንደንትሊ የራሳቸው እንትን አካሄዶ ዘ ሴም ኮንክሉዥን ያገኙ እና የላቦራቶሪያቸውን በሙሉ ነው የተዘረፈው አንዳንዶቹ በሌላ ሳይንቲስት ደሞ ፌክ በሆነ ሳይንቲስት ደሞ ይሄ በዚህ አስጠንተን ምን ብለን እገሌ ያገኘው ዜሮ ነው ምናም በጣም በታወቀ መጽሔት ከታተመ በኋላ ጆርናል ላይ ከታተመ በኋላ እንደዚህ ያንዳንዳቸውን በስድብናዳ ፌክ የተገዙ ሞያ የሚለውን ነው ያሁን እንግዲህ ሞያ የሚለው በጥቅል ትንሽ እንትን እንዳያስቸግር ፈርቼ ነው ምክንያቱም በተለየ ደግሞ አሁን ይሄ ፌክ የሚባል ነገር መጥቷል ፌኩ እየበዛ ጀኑኑ ያነሰ እንዳይሄድ ያሰጋልና እዚህ ላይ በጣም ክሪቲካል የሆነ እንትን ያስፈልጋል እኔም ሰምቻለሁ ይሄ ህግ ሪላክስ ዲፎን ይለፍ ምን የሚል በጣም ጥንቻ ያላቸው ማለት የገንዘብ ጥንቻ ያላቸው ባለሙያዎች ምንም አሁን አንዱ እንደውም እንጃ ባለፈው ሳምንት ሳይ ነበር አንዳንድ ጊዜ ቴሌቪዥን ላይ ቀርቦ አርግ ያረጋሉ አሁን ፎርድ ሮክፌለር አሁን ደሞ ቢል ጌት እንደገና ጉግል ካምፓኒዎች ጋንጋ አርገው እየመጡ ነው ወዴት ነው የሚመጡት ወደ አፍሪካ ምንም የማይቀዘቅዝ ምግብ ጤና ስለሚፈልግ አግሪካልቸር ውስጥ ይሄ አረንጓዴ አብዮት የመከነ እኮ ነው
فيلبينز لاي مكنوال هند لاي مكنوال مكسيكو لاي مكنوال جن أهون أفريكانج وده أفريكان ديها ديها سوف سفوي زوال جن ما هون نجار كده من ده نجار كوش زارو هاي يلدينج فرايتي نبر ميبالو مالتنو سوشت سلونه هاي ريسبونس فرايتي نو ميبالو لما نو ريسبونس ميارغو لما داوريا لصرا تباي ايه دمو تنطلطلو وديت نو ميوصلش ود جي ام او نو انا ايه بتام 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 متاسب ياللبت نجر نو ايه بزو بالمويا اندزي تباله اندزي تباله يميبال سايحون تراك ريكارد يال مرمرنا طنات ميطيق حلافينتم عند اگر تقورقاري هونه يفلقال يانكواكوالو ما يغبوبت منجد يلم من مدرك يشالال ما يغبوبت منجد يلم جن مندنو بيانس بيانس غبرين راقوتون اناسقرو بسو ولني انغدي من يحل سو كله اندزا اندمياسب علاقم بسو تمرن بسو اندغنا ملسن غبايا اوتتن سون شيطان من وديت اندمني يدن علاقم مصحف يصفالو بيدرجاو يمياغنيواچون مرمروچ يا يوتن يتملكتوتن ارسو ادرو غا وردو اندغنا دمو اربتو ادروم غا يايوتن نغر لمثال يصرت هباي اتقاقمنا تنقاقي 1971 عام تمرت يتصافه مصحفنا تنشنات كن بزو قوم نغر لا سو اندبقو بزو سوج يتقاقمون باتال زي دونت ايفن جيف مي ذا كريديت او اندغنا تاتمو نو ويس اي اندغزي نو يتاتمو غير وسدو انت نيارغوا لا هي اهم بتام تلك نغر نو عند بالمويا قدمم يا نسوت نبرنا لذي يميايون بسرع غطام يمياغنيون كذا دمو بلمدوم بتمرتم يا دبرون نغر بمصحف ملك ما سات ماقرب تلك نغر نو ليلى مال تكتايو كزي بفيت عند تكرنيا نو انني مانوالوچ ناچو ሁለቱ مانوالوچ ናቸው مانوال አለ መጽሐፎችም አሉ መጽሐፎቹን መጽሐፎ አሷነች አዎ በኢትዮጵያ ተባይ መከላከልና መቆጣጠር በገበሬው አካባቢ ይሄ ደግሞ 1991 ዓመተ ምህረት የተጻፈ ነውና በጣም ጥሩ ነው ምንድነው አካባቢው ላይ ያለው በተጨባጭ ነጥን ዚዛ ናቸው እናም በጣ ናቸው እዚህ አካባቢ የሚከሰት በሚል የተራጀ ጥሩ መረጃም ያለው ነውና እነዚህ አይነት መጽሐፍ መጽሐፍና ለትውልድ ማስተላለፍ ለባለሙያው ግብአት ማቅረብ እኔ ጥሩ ነገር ነው ወደ ትምህርት ቤት እንሄዳለን እዚህ ጋር ማለት አሁን በየቋንቋው ለምሳሌ በትግርኛ ቋንቋ ጽፈዋል የትግርኛው ማንዋል ነው በለ የደቡብም ለደቡብ ደግሞ አካባቢ የሚሆን ለቦታው ምቹ እንዲሆን የትግርኛውን የሚመስል ግን ለአካባቢው ተገቢ የሆነው ነገር የተባይ መከላከያ ማንዋሎች ተዘጋጅቷል በዋናነት ዛሬ እዚህ ስንገናኝ የተገናኘ ነው ይሄ practical pest control situation at all levels in Ethiopia ነው ለምጻፍቴን መጻፍ በየቦታው አዎ ለምን መጻፍ በየቦታው ችግር ስላለ ምንም ደረጃ ሳይለይ ደረጃ ሳይለይ ለምሳሌ ግብርና ሚኒስተር አለ አይደለም ባለቤቱ ነው ግብርና ሚኒስተር ሰውንም ማስተማር አለበት ሌላውንም የሚጠበቅበት ብዙ ነገር አለ ግን ከግብርና ሚኒስተር መድኃኒት ተሰርቆ ሲወጣ እና ወደ ህግ ወደ ምናምን ዝም ብሎ እንደ ቀላል ነገር ሲታይ ከዛ ደግሞ ገበሬዎች ወደ ሲዳማ አካባቢ ነው ገበሬዎች መግዛት አለብን ብለው ከቀበሌ ተጽፎላቸው የለም ይሄ ያለው ጸረ ተባይ ጊዜ አልፎበታል ባይሰጥ ባይሸጥ ነው የሚሻለው ሲሉ የወረዳ አስተዳዳሪው እንዲሸጥ ብሎ ያዛል ያልሆነውን ነገር ለገበሬውም የማይጠቅም
ግን የኢምፖርት ድርጅት አለ የግብርና እሱ ገንዘብ በሞተ ፈረስ ላይ ገንዘብ ኮሌክት የሚያደርግ እና ማት ነገር አሉ ሙስናው ላይክ ዋይስ ደግሞ አሁን USAID ጸረተባይ የተረጨች ፍየል ትወፍራለች ቆዳዋም ጥሩ ይሆናል ብሎ በማህተም እንትን አርጎ የንግድ ምልክት USAID ብሎ ሲበትን አንድም ባለሙያ እረ ይልክ አይደለም የሚል ሰው የለም ኤፍኦም ዘር አሰራጫለሁ ብሎ ምርጥ ዘር ነው ብሎ በተባይ የተበከለ ወደ የክፍለ ሀገሩ ተባይን ሲያዛምት ራሱ አረተው የሚል ሰው ስለሌለ መቼ ነው ተው ማለት ምን ይችላል ነው when do we say that here because somebody is so big he has a right to do wrong things እንደዛ እንደዛ ባካችሁ ለማለት ነው እኔ ካለችኝ ገንዘብ ነው እንግዲህ ማንንም በራስዎት ነው ያሳፈው አዎ አሁን እነሱ መግዛት አይፈልጉ ይሄ አሁን ለዩኒቨርሲቲ ይፈልጋል ለትምህርት ቤት ይፈልጋል ለሪሰርች ይፈልጋል ለሁሉም ይፈልጋል ግብርና አንዱ እንትን ነው ማየትም ላይ ይፈልጉ ይችላሉ ግን ስቲል አይ ሃቭ ሪተን ኢት ይሄን መጽሐፍ ሳየው እንግዲህ አንድ ዘር ወይም ደግሞ የሚደረጉ ነገሮች በኢትዮጵያ ያሉ ሀብቶችን የምርት ወይም ደግሞ የእንስሳ ሀብቶቻችንን እንዴት መንከባከብ ህጋዊ ማድረግ የዘሩ ባለቤት መሆናችንን ለማረጋገጥ እንደገና የሚመጡ ነገሮች ካሉ የጸረታ ወይም ሌሎች አሁን የተነሱ የማዳበሪያም ሌሎች ነገሮችን በምን ደረጃ መቆጣጠር ባለሙያ እንዴት መመደብ እንዳለብን ራሱ ደግሞ የግብርና መስሪያ ቤት ወይም ደግሞ እንደ መንግስትም ሊያያቸው የሚገቡ አቅጣጫዎችን በደንብ በትንተናይ የተቀመጠበት ነው እና እርሱ ጻፉት ይሄ መጽሐፍ ይዘው ሄደው ከሚመለከታቸው ጋር ይሃለኝ ብለዋል ሁለተኛ ደግሞ የምግባቢያ ቋንቋውን ግዝኛ ነው ያረጉት የመጽሐፉ ለምስራቅ አፍሪካ እንደኔ ሌሎችም ኢትዮጵያውያኖች ማንበብ እንዲችሉ በተለያዩ ቋንቋዎች ትግርኛም ይጽፋሉ አማርኛም አለ እሱም ቢደረግ ደስ ይለኛል እናልባት ወደ አርሶ አደሩን ቀለል ብሎ መሄድ ይችላልና አርሶ አደሩም የሚያነቃው ዛሬ ትንሽ ፊደልም ይቆጥር ልጅ ያለው አርሶ አደሩ ተብሎ ይተበቃልና በጣም መልካም መጽሐፍ ነው ግን ይሄን መጽሐፍ ለማድረስ ወደ አንባቢዎቹ ወደሚመለከተው ባለሙያ ወይም ደግሞ የሚመለከተው ሐላፊ መንግስት ተቋም አቅድም ያነሳነው ጂሞስ በህግ እንዲጸድቅ እስከ መፍቀድ በራችን ክፍት የሆነበት ሁኔታ አለና ኢትዮጵያ በሀብቷ ባላት ብዝሃ ህይወት መጠቀም እንድትችል ምን መደረግ አለበት እኔ አሁን ይሄ እንደውም አንድ ቦታ ላይ ያልኩት ወደ ብዝሃ ህይወት ሳልደርስ ይሄ ግብርና ሚኒስተር ትክክል እየሰራሁ ነኝ የሚለውን ነገር እና ቆምና ለፓብሊኩ ኦፕን ሆኖ ፓብሊክስ እንግዲህ ያው ገበሬ ከታች መጥቶ እንዲያርጋል ማለት አይደለም እንደዚህ ለገበሬ የሚያስቡ ባለሙያዎችም አሉ ሌሎችም አሉ ክፍት አድርገው ተነጋግረውበት ለምሳሌ unfortunately ዛሬ አንበጣ ቤታችን ጋር ነው ያለው ለሚቀጥለው ጊዜ አንበጣ የማይመጣበት መንገድ ምንድነው ፕላስ ደግሞ ነቢል ጌትም whatever he calls them Rockefeller Ford whoever he is they have ብር ስላላቸው ብቻ በብር መገዛት አለብን ወይ እዝም እነሱ ጋር ተመረናል አይደለም አንዳንዶቻችን እነሱ ጋር ተመረናል ምንድነው የሚከዳን ለዚች ሀገር መቆም አንችልም
የሚለው ነገር እኔ አሁን ይሄንን ግዙኝ ምኑኝ ብዬ አለምን አንብቡ አንብቡ በነፃ ምናልባት በነፃ ምሰጠውም ቢኖር ለነሱ አይደለም እነሱ ደሞዝ ይበሉ ምን ይያሉ ምን ይያሉ እንትን ከሆነ ማውሰድ ግን ይችላል ፍቃደኛ ነው ወደ ቤተሰብና የልጅነት ጊዜ እንሂድ እሺ የታከባቢ ተወለዱ ምክንያቱም ይሄን ማነሳበት ምክንያት ከአርሶ አደሩ ጋር በጣም ቅሩብ የሆነ ሲመርጡም ትምርት ገብተው ሀረማያ ዩኒቨርሲቲ ሄዱበት ከዛ በኋላ ይሄን ያህል ዘመን መጻፍ በመጻፍ በመመራመር ጊዜውን ሲያጠፉ የሆነ አርሶ አደሩ ላይ ያሳደሩት ያዩት እምነትም አስተዳደግም አንዳንዴ ትውልድም በጣም ይገፋልና እሱ አለበት እሱ እኔ የመጣሁት እንግዲህ በነበረው ስርዓት የወረዳ ገዢ ጸሐፊ ምናምን ከሚባሉት ነውና ትምርትም ባላገር ነው ትምርትም አባቴ የታከባቢና ይሄ አድዋ ሆኖ ከአድዋ ወደ 35 ኪሎ ሜትር ልም ያለ ገጠር ነው እና እዛ እኔ ፊደል አባቴ አስተምሮኝ ምን ብለውኝ ወደ ትምህርት ቤትም ስገባ የነሱ ፈቃድ አልነበረም የቤተሰብ አይፈልጉም ምክንያቱም እዚያ ተክስሻ እንድትሆናቸው ነው እንጂ ተምራህ ያው ሌላ ቦታ መሄድ ነው እና በኮንትራዲክሽን ነው አንዳንድ ጊዜም ያው አድዋ ወርደሽ ስንቅም ያስፈልግሻል ስንቅም እየተመላለስሽ ነው የምትወስጂ ወይል አንዳንድ ጊዜም ደግሞ እንደው ስጥኝ ብለሽ እንኳን እንዳትለምኚ የእገሌ ልጅ ነው ስለሚባል ዝም ብለሽ እንደሆናቴው የምትይው ነገር አለ እና ገበሬው ማያለሁ አሁን ኢቨን እዛ በነበርኩበት በልጅነቴ አንበጣ እንደዚህ ገብቶ ሰዎች እንደ ይሄ ነጠላቸው አለ አይደለም ይዘው እንትን ሲያባርሩ ሁሉ አያለሁ ነገርየው ግን ወላጆች ወደዚህ እንድንሄድ ስለማይፈልጉ እሱ አንድ ኮንትራዲክሽን ነው እሱን በጥሰን እንደምንም በተወሰነ ጊዜ ተምሮ ማምለጥ ከዛ ማምለጥ ኦኬ ማምለጥ ደግሞ እንዴት ነው ሲባል አሀ የእገሌ ልጅ እኮ እነሱ በዛ ነው የሚመዝኑት የእገሌ ልጅ ሀብታም ነው ስለዚህ ስምንተኛም አልፎ ሲሄድ አባቱ ፍሪ ሳፕላይ የሚባል ነበር ድሮ እናንተ አታውቁት ፍሪ ሳፕላይ ማለት የጽሁፍ ቆሳቁስ የመንግስት ልብስ ምናምን እሱ አለች አሁን የዩኒፎርም ምናምን መንግስት ደብተር ምናምን እንደሰጠው ሁለት አመት ምናምን ያቺ ያኔ ተማሪ ክቡር በነበረበት ጊዜ ነው በእናንተ ጊዜ እና እሷ ደግሞ አባቱ ደህና እንትን አላቸው ስለዚህ አባቱ ሊሰጡ ይችላሉ ትራንስፖርትም ከትግራይ ወደዚህ ትራንስፖርት ከፍዬ እንደገና እዚህ ገብቼ ደግሞ ደብተርና ምናምን ማን ነው ይሄን የሚሰጠኝ አልኩ ቁጭ ብዬ አረ የለም እዚህ አንድ አሜሪካን ትምህርት ቤት አለ አይደንቲፋይ የማያደርግ ድሃም ባለጸጋም የሚቀበል የት ነው የሚገኘው ጅማ ነው የሚገኘው እሷን መረጥኩና ህንዱ ሲያስተምረኝ ይሄን ያህል አመት ኢንቨስት አድርጌብህ የምተማመንብህ ተማሪ እንደገና እርሻ ገባህ አለኝ እርሻ መረጥክ አለኝ አይ እንደዛ ነው ብዬ ፈልጌ አይደለም ግብርና እዛ የገባሁት ከዚህ ለማምለጥ ፈልጌ ነው እና እዛም ገብቼ አራት አመት ከተማርኩ በኋላም
ነገር ይሄ ነገር ጃ አይታየኝ ምስቲ ሐኪም ልሆን አልኩኝ ወደ ጎንደር ሄዳለሁ ብዬ ቢቀበላሉ ሰዎች ነኝ እየስ ጠይቃቸው ካላፊዎች አራት አመት ርሻ ላይ ከቆየ በዛው በትጨምር ነው እንጂ ሀብለ እዚ መጀመር የለብህም ብለው አረባካቹ የኮ ኢንተረስት ነው እናንተ ስላገር ነው የምታስቡ እኔ ደግሞ እንደዚህ ነው ማስብ የበነበረኝ ግንዛቤ ቅራኔ በቅራኔ ነው እና 3 አመት ሰራሁ በመሃል ለዚህ ነው ያመጣ ተክሽያንም ይሆንኩት እንጂ በትምህርት እንተናል ነበርም ምክንያቱም በትምህርት በፍላጎት አልነበረም አልነበረም ከዛ እንዴ ጤናውም ሊቀር ነው እርሻውም ሊቀር ነው በቃ እንግዲህ ተመልሼ እንደገና ተፈትኝ ዓለም ያገባው እና በዚህ ቅራኔዎች ይኖራሉ አፈታታቸው ነው የሚለያየው እንጂ እኔ ስለ ገበሬ እንደውም በጣም እንትን ያልኩት ገብቼ እዚህ ግብርና ሆኜ የሚሰራውን ነገር ሳይ ነው እየቆጨኝ ምን ይያለኝ ምን ይያለኝ ብችል ወደሱ ልወግን ምንም የሚከፍለኝ ነገር ባይኖረው ከፍሏል በማንኛውም ነገር ለኔም ህሊናዬ እንትን ይሆናል ብዬ ስንሰራ ምን ስንል በዚህ በጸረ ተባይ ሲመረዝ ማአት ነው የምታዩ አሁን በየቦታው ተመረዘ ተብሎ አይጻፈም በየሆስፒታሉ ብትሄጂ ግን እሱም አይፈቀድም ሪፖርት ሳይደረግ ማስፈቀድ አለብሽ እኔ ግን ማገኘው ከሪፖርተር ከምን እነኚ ብዙዎቹ ፕሮቫይድ የሚያደርጉኝ እነኚ ናቸውና አንዳንድ ጊዜም እኔ አሁን አስታውሳለሁ በደርግ ጊዜ መብራት የለም ምን የለምና በሄድክበት ለስራ ስትሄጂ እንደዛሬ አይደለም የነበሩ ሆቴሎች በጣም ትንንሾች ናቸው ሰው እንኳን እዚህ ቁጭ ብለህ ለማየት አትችልም የሚበራው ነገር አዎ እኔ አምፑሌን ይዤ ነው የሄደው ባህር ዳር ላይ ፈነዳብኝና ለሊት ተነስቼ ወደ ጎንደር እና መብራት ቢጠፋ ብለው አምፖል ቢቃጠል ብለው አምፖል ተጨማሪ ዘው ሄዳሉ ኖ ኖ አምፖሉ በጣም እንትን ነው ዜሮ ነው አሃ ማለባትቺ እና እሷን አውጥቼ የኔ ራሴን ሰክቼ እንትና ባህር ዳር ላይ አንድ ጊዜ ፈነዳ ያው ጧት ተነስተን ስለሄድ እዛ ወደ ከፍተኛ ትምህርት ማለት የማስተርስ ትምህርቱን እየተማሩ ከሐረማያ በኋላ ኦኬ እሱ ደግሞ ከሐረማያ ወጣሁና እርሻ ምርምር ወደ መልካ ወረር የሚባል ከአመት በኋላ ወደ ውጭ ትሄዳላችሁ በሚል ቃል ተገብቶልን ገባሁ አመቱን ሲሉ እነሱ እኔን ሳያማክሩ አይ በሚቀጥለው አመት ነው የምትሄዳሉኝ you have no right to decide on my ይሄኮ ኮንትራክት ነው የሁለታችንም እኔ ሳልስማማ እንዲሁ ውጄን ጠምዛችሁ አይሆንም ብዬ ከዛ ወጥቼ ማለሪያ ገባሁ ወባም መከላከል ገባ አዎ እዛም ደሞ ምን ገጠመኝ መሰለሽ ከዛ ለማምለጥ ብዬ ሲሄድ ቀብ አረጉና ወደ ፊሊፒንስ ላኩኝ ለትሬኒንግ 3 አመት መስራት አለብህ አሉኝ እዛ ስለተላኩ ሲመለሱ ማገልገል አለብዎት ባሉብኝ 3 አመት እደለም ምንም ይሄ መደናቀፍ አይቻልም ብዬ 3 አመት እንደውም ጥሩ ተማርኩበት ኤፍኦ የወርልድ ሄልዝ ኦርጋናይዜሽን ምንም ስላለ እንደው የራሴን እና የመሰረትኩበት እሱ ነው ቀድም የነገርኩሽ ይሄ ጥሩ ሪፖርት ሪፖርቱ ሳይደርቅ የለም ብሎ እንትን የሚታይበትና ጥሩ ቦታ ያሳለፍኩት እሱ ነው እነሱም ሲጠይቁኝ እኔ የምትፈቅዱልኝ ከሆነ መስሪያ ቤቱን ወደዋለሁ መማር አለብኝ አልኳቸው ያንተ ትምህርት ለኛ በቂ ነው አሉ ነው አው ደሞ እናሳድጋለን ብዙ ገንዘብ ነው የሚከፍሉት ባይዘው
እንጨምር ለሃለን ዲቪዥን ሄድ ትሆናል ገንዘብ ታገኛለ አሉኝ። አይ ግዴለም እሱ መርካቶም ሄዶ ገንዘብ ይገኛል እሱ አይደለም እኔ መማር ስለፈለኩ ነው ያልኩኝ። ተወዳደርኩኝ እኔ ከዛም ከዚህም በኢንዲፔንደንትሊ ነው ባይ ዘ ወይ እንትን ምሰራው የኔ ክላስ ብዬም ብዙም ማስበው የለም። ምክንያቱም ሳቋርጥ ስገባ እንጃ ወደ ኤሌመንተሪ አካባቢ ነው ብዙ 5 ዓመት የወሰደችብኝ እነሱ ክላስ ሜቴ ማለት ይችላል። ሌላው ግን ወጪ ገቢ ነው። እየተማሩ ይመለሳሉ ወደ ስራ? አዎ። ለምን እኔ አም ሬዲ ቱ ወርክ ፎር ዋን ኢንስቲትዩሽን ግን ኢንስቲትዩሽኑ ምንም መስኮቱም ተዘግቶ ምንም ይሄ በቂ ነው ይሄ ምንድን ነው ብሎ ዝም ብሎ የሚተኛ ሰው አይሆንልኝም። ባካችሁ ብል አይ አንተ በቂ ነው ጥሩ ግልጋሎት ነው የምትሰጠን እኛም ጥሩ እየከፈልን ነው ምን አለ አሉኝ። እንደውም አሜሪካኖች ነበሩ እዛም ይሄ አንበጣ መከላከያ እዚህ የጻፈው እንትን አለ። እኔ ስለ ራሴ መናገር አልፈልግም ባይ ዘ ወይ ግን ከተፈለገ እነሱ ምን አሳይቷቸው እንደሆነ አላውቅም ይጽፋሉ ስለሚሰሩ ጽፎ እሺ። እና ከዛ ተነስቼ መርካቶም ሄጄ ገንዘብ አገኛለሁ ስለዚህ ስለ ገንዘብ አታንሱብኝ ታስተምሩኝ ያላችሁ ኧረ ይበቃናል አሉ። ከዛ እንደገና ፈልጌ ራሴ እንደምንም ተብዬ ፈተና ወስጄ አለፍኩኝ። ዋን ኦፍ ዘ ቶፕ 10 ዩኒቨርሲቲስ ነው የተማርኩት አሜሪካን ሀገር ሄዶ 10 ቶፕ ማስተርስ። አዎ ፒኤችዲም እዛ ቆይቼ ነበር። አዎ የፒኤችዲው እንደውም ተቋረጠ ተጠርተው መጡ። የሚገርምሽ ነገር ነው እኮ እሱ መጽሐፉ ላይ እዚህ ላይ ሳነብ ሁሉ ጊዜ ፕሮብሌም አለ። እሺ ምን ተከሰተ? እዛ ጥሩ እየሄድኩ ምንም ችግር አልነበረብኝም። አሜሪካኖች መቼም ያው አያርፉም። የወሎ ድርቅ ነበር 1977 ወይ 66 ላይ ወደ 73 በፈረንጅ አዎ 66 ይሆናል። እኔ የፈረንጁን ነው እንትን ያስቆጥና ምን ይሆናል ሰው ፈልገው ያጣሉ። ፕሮጀክት ለወሎ ወሎ እዚህ 5 ሚሊዮን ፕሮጀክት ከጸረ ተባይ ከምናምን ለተቸገረ ብለው እንትን የሚሉት ነው። ማን ይመረዋል ተባለ። እዚህ ሰው የለም ምን ሲሉ እነሱ ሲያገኙኝ እኔ ለ2 ዓመት የሄድኩ ሰውዬ ፒኤችዲ ሰምጬ ቁጭ ብያለሁ። አረ እዚህ ያለ ስራ የፈታ ሰው ብለው እነሱ ሪፖርት አሉ። በኋላ አስተማሪም አረተው ይሄ ልጅ ደህና ይዘዋል እና ይማራል ሪፖርት እና ዲፖርት እናረጋዋለን ወደ ሀገሬ። ዩ ዶንት ኖ ዋይ አይ አም ሂር ወደ ሀገሬማ እናንተ ዲፖርት አታረጉኝም ብዬ ተመልሰው መጡ። እርሱ መጣ ከዛ በግብርና መስሪያ ቤት ውስጥ መጣ። ያው ከነሱ ጋር የተያዘ ነው። ቤተሰብ አለ እንግዲህ ስንት ልጆች አሉት? ያው እነዚህ ልጆች ናቸው 5 ናቸው። በግብርና እንደርሶ የመጣለ ወይስ እነሱ የእርሶን ሐኪምነት ፍላጎት አሟሉ? አይ እዚህ ኮምፖዚሽኑ ጥሩ ነው። ሎየር አለች፣ ባንከር አለች፣ ኢንቫይሮንሜንታሊስት አለች። አንዷ ደግሞ አዎ አንዷ ይሄ ስትራክቸራል ኢንጂነር ነች አስተማሪ። ወንዱ ማርኬቲንግ ነው የሚለው ብዙም እንትን አላለም እየገፈተር ነው ነው። ሌሎቹ በትዳሩም በትምህርቱም ተሳክቶላቸዋል እግዚአብሔር ይመስገን። መልካም ነው። አሁን እንግዲህ ውይይታችንን እያጠቃለልን ነው እና በሙያዎት ባሳለፉት ተሞክሮ ቢሆን እኔ አለሁ የቱም ጋር ብጠራ የሚል መልእክት አለሁት? እኔ እንግዲህ ይህንን አንድ ቦታ ሳላደርስ ያው
كالكداني بستكر لاغري ودوهالا منبت نغري يلني مكنياتهم تكفلونيا تمرالو كاني بتام ببزو اي كيو يميبلتو سوتش ويستد سيهونو ازنالو ني ادلنيا سلوونكو نونجي اعاچوالو ماات በጣም የማይገመት እንትን ያላቸው ሰዎች እድላጠው ተንይላሉና እኔ ያው ኦፖርቹኒቲውን አግኝቼ ተማርክ እችላለሁ። እድሜው ስንት ሆነ አሁን? ትንሽ ነው። ገልብጭውና 28 ነው። ገልብጭው እንዴ? አይ ሳይው ተዛን ያላሉን ልኝ ነው። 82 አዎ በጣም ወጣት ነው። አዎ አና ነኝ እግዚአብሔር ይመስገን። እኔ መቼም ማስተላልፈው ሁሉም በመያው ኢንተግሪቲውን ተጠብቆ ለዚች ሀገር የቻለውን ያህል ይሰራ አንድም ነው። ሌላው ደግሞ ሰው እኔ አሁን ስትረስ አድርጌ የምናገረው ካልጻፍን ይሄ ሀገር የትም ሊነሳ አይችልም። ያው በመላስ የሚኖር ሰው ሊኖር ይችላል ግን ብዙ ሰው ብዙ አመት እኔ ባለሙያ ነኝ እንዲህ ነኝ ሳይንቲስት ነኝ በዚህ ወጣ በዚህ ገባ ያለ ከርሞ ከቢሮ እንደ ክራይ ቤት ውልቅ ብሎ የሚወጣ ሰው በጣም ያሳዝነኛል። ምክንያቱም የሚጻፈው ነገር የኔ አሁን እቺን እንደምንም ሳል ጽፋት ሳልሞት ሌላ ማለችኝ ነግረሻለሁ ምጽፋት አለች ለሷ ብዬ ነው እድሜ ምጠይቅ። ይሄ GMO arrives today ትለጂሙ የጻፉና አዎ እንግዲህ በንግግር አልሆነም ገንዘብ እንትን ሊያሸንፍ ይችላል ግን በሐሳብ ማስቀመጥ ትችላለህና የተማሩ ሰዎች በትህትና ምለምናቸው ኤክስፒሪየንሳቸውን በሙሉ ጽፈው እንዲተውና ለሚመጣው ትውልድ እንዲያስተላልፉ በትህትና ነው የምጠይቀው። ይሰሙናል ብለን እናስባለን። እጅግ አድርጌ አመሰግናለሁ አሁንም በኢትዮጵያ ሳተላይት ሬዲዮና ቴሌቪዥን ስም እንዲሁም ደግሞ በድሩና ዘንድሮ ፕሮግራም ስም እድሜ ይስጥልን። ደጋግሞ ሁለተኛው መጽሐፍም ተጽፎ እንዲህ ቁጭ ብለን ለማውራት ያውቃል። አሜን። እኔም በጣም ነው ማመሰግነው እግዚአብሔር ይስጥልኝ። አመሰግናለሁ።